በኮሮና ቫይረስ ምክንያት በቤት ውስጥ የሚቆዩ ሰዎች ላይ የሚፈጸሙ ጾታዊ ጥቃቶች ምክንያት በሀገር ላይ የሚደርሱ ማህበራዊና ኢኮኖሚ ቀውሶች እንዳይጨምሩ ከወዲሁ ጥንቃቄ ማድረግ እንዳለብን አርቲስት ቲቪ በወቅታዊ ጉዳይ ላይ ያነጋግራቸው የጤና ባለሙያዎች ተናገሩ። በኮሮና ቫይረስ ምክንያት አብዛኛው ሰው በቤት እንደሚቀመጥ እየተመከረ ነው። በዚህም ጾታዊ ጥቃቶች እንዳይጨምሩና በሽታውን ከመከላከል ባሻገር ትኩረት የሚፈልጉ ነገሮች ላይ ትኩረት ማድረግ አይነተኛ ሚና ይጫወታል ብለዋል የጤና ባለሙያዎቹ። ሰላማዊት ደበበ ተከታትለዋለች። ባለም አቀፍ ደረጃ ኮሮና ቫይረስን ለመከላከል የዜጎች እንቅስቃሴን በመገደብ በቤት ውስጥ እንዲቆዩ በተደረገበት ጊዜ ቁጥራቸው ቀላል የማይባል ዜጎች ደግሞ በሚያውቁት በለተለት እንቅስቃሴያቸው ላይ በሚያገኙት ብሎም የቤተሰብ አካል በሚሉት ሰው ጾታዊ ትንኮሳና ጥቃት እየደረሰባቸው እንደሆነ መረጃዎች ያመለክታሉ። በኢትዮጵያም ኮቪድ-19 ተከሰተ ከተባለበት ጊዜ አንስቶ ትምህርት ቤቶች በታወጀው አስቸኳይ ጊዜ አዋጅ መሰረት እንዲዘጉና ተማሪዎች በቤት ሆነው ትምህርታቸውን እንዲከታተሉ ከማድረግ ጀምሮ የመንግስት መስሪያ ቤቶች ሰራተኞች ስራቸውን በቤት መስራት የሚችሉ በቤት እንዲሰሩ ተደርጓል። ይህ ደግሞ ቀድሞውኑ ጾታዊ ጥቃቶች ተበራክተው በቀጠሉባት ዓለም አጋጣሚው ይባሱኑ ጉዳዩን ውስብስብ እንዳደረገው ነው አርቲስት ቪ ወቅታዊ ጉዳይ አነጋገራቸው ባለሙያዎች የተናገሩት። እነዚህ ልጆች ከትምህርት ቤት ቀርተዋል። ብዙ ሴት ልጆች ቤት ነው ያሉት። ብዙ ሰው ቤቱ እንዲቀመጥ ጠይቀናል። ስለዚህ ባንድ በተዘዋዋሪ አጋጣሚ እነዛ ልጆች ለተለያዩ አጋጣሚዎች ተጋላጭ እንዲሆኑ አድርገናቸዋል። ሴፍ ናቸው ብለን ያሰብናቸው ቦታ ላይ መሆናቸውን እርግጠኛ አይደለንም። ስለዚህ በየቦታው ይሆኑ የነበሩት ክስተቶች አሁን በጣም በተጠናከረ ሁኔታ ልጆቹ ተሰባስበው ባሉበት ሁኔታ ላይ ጥቃት ሊደርስባቸው ይችላል። በዚህ ወቅት ዜጎች ከኮሮና ቫይረስ ስጋት የተነሳ በሆስፒታሎች ተገኝቶ ሕክምና በማድረግ ላይ አለመተማመን ይስተዋላል ያሉት ባለሙያዎቹ፣ በተለይ ደግሞ ይህ ችግር ጥቃት ደርሶባቸው አጣዳፊ መፍትሄ ለሚፈልጉ ሴቶች በኮሮና ቫይረስ ስጋት ምክንያት ሕክምናውን ካለማግኘት የተነሳ ለበርካታ ጉዳቶች ሊጋለጡ ይችላሉ ነው ያሉት። የኮሮና ቫይረስ በዓለም ላይ መከሰት የሚያመጣው ሌላ ትልቅ ተጽዕኖ ምንድነው? ቀድም እንዳልከው እናቶች አብዛኛውን ክትትል የሚያደርጉት በጤና ድርጅቶች ውስጥ ነው። በጤና ጣቢያም ይሁን በሆስፒታል ይሁን በሌላ የግል ክሊኒክ እነዚህ ቦታዎችን አለማመን አለ። እዛ ቢሄድ ተጠቂ ሊሆን ይችላል የሚል ስጋት ስለሚኖርባቸው ከዛ ሰርቪስ መራቅ ይጀምራሉ። ችግሩ ያለው ግን ቀድም እንዳልኩት ጤና ድርጅቶች ጋር ቢሄድ ኮቪድ-19 ተጠቂ ሊሆን ይችላል ከሚል የተነሳ መምጣት ባለባቸው ሰዓት ሳይመጡ ይቀሩና ለተለያዩ ችግሮች ይጋለጣሉ። ቀደም ባሉት ጊዜያት እንደ ሀገር የሴቶችን ጥቃት እንዲሁም ያለእድሜ ጋብቻን ለመቀነስ ጥረት እየተደረገ ባለበት ወቅት ልጆች በቤት ሲቀመጡ ያለእድሜያቸው የመዳርና ለተጨማሪ የስራ ጫና እንዳይዳረጉ ለመታደግ ከወዲሁ ሊታሰብበት የሚገባ ጉዳይ ነው ብለዋል። አሁን በቅርብ ጊዜ በወጣውም ሌላ ሪፖርት ያለእድሜ ጋብቻ በፊት ለመቀነስ ሞክረን ነበር። የቀነስ ነው ምን አድርገን ነው? ልጆቹን ትምህርት ቤት ልከን ነው። አሁን ግን ልጆች ከትምህርት ቤታቸው ስናስቀራቸው ሌላ አጀንዳ፣ ሌላ ሐሳብ ለቤተሰብም ለሌላውም ሰው አመጣን ማለት ነው። ስለዚህ ቤት ከምትቀመጥ ብትዳር ይሻላል የሚለው ወደ ድሮ አማራጭ እየሄደ ነው። ስለዚህ እነዚህ ሁሉ ተዳምረው የሚያመጣው ጉዳት ከፍ ያለ ይሆናል። በሁሉም ሀገሮች የሚሰጡትም ሪፖርቶች ጾታዊ ጥቃቶች እየጨመሩ ነው። በተጨማሪም በጾታዊ ጥቃት ምክንያት ያልተፈለገ እርግዝና ቢፈጠር በኮሮና ቫይረስ ስጋት ምክንያት ወደ ጤና ተቋም መምጣት እንዳይችሉ ሆነዋል። ይህ ደግሞ ሀገሪቱን ለከፋ ቀውስ ይዳርጋታል ሲሉም ተናግረዋል። ቤት ውስጥ ሲቆይ እንደዚህ ዶሜስቲክ ቫይለንስ ሲኖር ወይንም ያልታሰበ ግንኙነት ሲኖር መከላከያ አለማግኘት ኢቭን ጊዜያዊ የሆነ ወይም ኢመርጀንሲ ኮንትራሴፕቲቭ እንኳን ማግኘት የማይቻልበት ሁኔታ ነው። ይሄ እንግዲህ ሊያመጣ የሚችለው ኢፌክት ቀላል አይደለም። ከአባለ ዘር በሽታ ጋር በተያያዘ ሊመጣ የሚችለው ቀላል ነገር አይደለም። ስለዚህ አጣዳፊ የሆኑ ኢሚዲየትሊ ወዲያው አክት ብናደርግ ወይንም በጤና ተቋም መፍትሄ ብንሰጥ ችግር ልናስቀር የምንችለውን በመቆየቱ ሌላ ችግር የሚያመጣ ይሄ ኢሚዲየትሊ የሚታይ ነገር ነው። ሌላው ደግሞ አሁን መፍትሄ ባንሰጥም ኦር ይሄ ነገር ሀፕን አድርጎ ከጊዜ በኋላ ቆይቶ ሊያመጣው የሚችል ኢፌክት በእናቲቱ ላይ ወይንም በሴቷ ላይ ብቻ ሳይሆን ቅድም እንዳልኩኝ በቤተሰቡ፣ በአጠቃላይ በማህበረሰቡ፣ ከዛም አልፎ ደግሞ በሀገሪቷ ላይ የሚያመጣው ኢምፓክት ወይንም ተጽዕኖ ቀላል አይሆንም። በመሆኑም የጤና ተቋማት ከኮሮና ቫይረስ ስጋት ነጻ መሆናቸውን ማረጋገጥ እንዲሁም ማንኛውም የኮሮና ቫይረስ ምልክቶች የታዩባቸው ሰዎች ከተመረጡ የጤና ተቋማት ውጪ ለሕክምና እንዳይሄዱ ማድረግ መፍትሄ ሊሆን እንደሚችል ተናግረዋል።
ወሲባዊ ጥቃት is an emergency service. አንዲት ሴት ወሲባዊ ጥቃት ደርሶባት ቤት ውስጥ ልትቀመጥ አትችልም። ግን ከዛ ውስጥ ማለት ነው ሪፖርት የሚደረገልን ለዛ 20% ነው ከዚህ በፊት ራሱ ማለት ነው። ስለዚህ አሁን ደግሞ ይወርዳል። ምክንያቱም ያንን ሰርቪስ አገኛለሁ ብላ ታስባለች ወይ መጀመሪያ ከቤት ስትወጣ ከዛስ በኋላ የምትሄድበት ቦታ ስትሄድ በቂ ሰው አለኝ ወይ ወይስ ከኮሮና ሳልያዝ ልመጣ እችላለሁ ወይ ፖሊስ ጣቢያ ስትል የፖሊሶች አቴንሽን የት ነው ያለው አሁን እዚህ ላይ ነው ወይ ወይስ የሷን ችግር ሊያዳምጥ የሚችል ኢሹ አለ ወይ ሴንተሮች አሉን እነዚህ የካቲት አለን ጋንዲ አለን ሴንት ፖል አለን እነዚህ ፖታዎች ከኮቪድ ነፃ ናቸው ብለን አውጀናል ወይ ምክንያቱም እቺ ሴት ኮምፎርታብሊ ለመሄድ እነዚህ ሰርቪሶች የሚሰጡባቸው የትኛውም የኮቪድ ሲምፕተም ያለው ፔሸንት እንዳይመጣ ተብሎ መታወጅ አለበት መንግስት ህዝብና ባለድርሻ አካላት በዚሁ ዙሪያ መተጋገዝና ከሚደርሰው ችግር ህዝብን መታደግ እንዲሁም ወደፊት የሚደርሰውን ችግር ታሳቢ በማድረግ በጋራ መስራት ያስፈልጋል ሲሉም መልእክታቸውን አስተላልፈዋል